ሰላም ሰላም ውድ የአንዳፍታ ሚዲያ ተከታታዮች ሰላምታችን ይድረሳችሁ ብለናል። በአሁኑ ሰዓት ኢትዮጵያ ያለችበትን የፖለቲካ አጣብቂኝ ለመጠቀም ሁሉም በያቅጣጫው እያሰፈሰፈ ይገኛል። ከነዚህ ጥቅም ፈላጊ አንፍናፊዎች ውስጥ ሳውዲ አረቢያና የተባበሩት አረብ ኤምሬት ሲራቸው ይፋውኗል። በኢትዮ ሱዳን የድንበሩ ዝግብ ዙሪያ ላድራራችሁ በማለት ከሰሞኑም ስትሯሯጥ የከረመችው የተባበሩት አረብ ኤምሬት ከዚህም መሯሯጥ ጀርባ ያዘለችው አደገኛ ሴራ በዛሬው ዕለት በሱዳን ትሪቡን በኩል ይፋውኗል። ይህንን አደገኛ ሴራ የኢትዮጵያ መንግስት የሚቀበለው ከሆነ ለኢትዮጵያም ሆነ ለሱዳን መንግስት ከፍተኛ አደጋ ነው። የኢትዮጵያን የድንበር ግዛት ባይል ይወረሩት ሱዳናውያን በአሁኑ ሰዓት ፍጹም ባልተጠበቀ ሁኔታ ጫናውስ ገብተው ይህንኑ ጉዳይ የሚመለከት አንድ ሉካም ቡድን ያዋቀሩ ነው። ይህ ሉካም ቡድንም ወደ ተባበሩት አረብ ኤምሬት በማምራት ከኢትዮጵያ ጋር በተገናኘ በሁለት ወሳኝ ጉዳዮች ላይ ቁጭ ብሎ የሚመክር መሆኑ ተመልክቷል። በዛሬው ዕለት ከዚሁ ጋር በተያዘ ሰፋ ያለ መረጃን ያስነበበው ሱዳን ትሪቡን እንዳመለከተው ከሆነ የሱዳን ከፍተኛ ባለስልጣናትን ያካተተው የሱዳን ሉካም ቡድን ወደ ተባበሩት አረብ ኤምሬት ለማምራት የተዘጋ ጀመሩ ታውቋል። ዘገባው የሁሉ ካምቡደን አርብ ወደ ተባበሩት አረብ ኤምሬት የሚያመራ መሆኑን አመልክቷል። ሱዳኖች ቀደም ብሎ የኢትዮጵያ መሬት ባይል ከተቆጣጠሩ በኋላ ያስመለስ ነው በኢትዮጵያ ገበሬዎች የተያዘብንን መሬት ነው መሬታችንን ለድርድር አናቀርብን በማለት ፍጹም የጸና አቋምን የያዙበት ሁኔታ ነበር። በተመሳሳይ መልኩም ኢትዮጵያ የሱዳን ጦር ከያዘው የኢትዮጵያ ግዛት ለቆ እስካልወጣ ድረስ ድርድር የሚባል ነገር ሊኖር አይችልም የሚል አቋምን እንደያዘች ትገኛለች። በዚህ ማል ግን በዚህም ውጥረት በሰፈነበት የኢትዮ ሱዳን ድንበር አካባቢም አልፎ አልፎ በሚፈጠሩት መቆራቆሶች ነገሩም በሂደት ወደ ሙሉ ጦርነት ሊያመራ ይችላል የሚሉም ስጋቶች ከተፈጠሩ ዋላ ደር ብሏል። ይህ በእንዲህ እንዳለ ግን የተባበሩት አረብ ኤምሬት በዚሁ ዙሪያ የራሷን አደገኛ ጥቅም ይዛም ብቅ ብላለች። ይህንን አደገኛ የጥቅም ሴራ ለመመልከት በዛሬው ዕለት ሱዳን ትሪቡን ያወጣውን ዘገባ መመልከቱ በቂ ነው። ከሰሞኑም የተባበሩት አረብ ኤምሬት ልዑክ ወደ ካርቱም በማምራት ከሱዳን ከፍተኛ ልዑካን ቡድን ጋር በሰፊው ውይይት ያደረገበት ሁኔታ ተፈጥሮ ነበር። ይህ ጉዳይ ለሱዳኖች አዲስና እንግዳም እንደሆነ ነው መረጃዎች የሚያመለክቱት። የተባበሩት አረብ ኤምሬት አመራሮች ለሱዳናውያኑ ከፍተኛ የፖለቲካ አመራሮች አንድ ወሳኝ የሰላም ፕሮፖዛል ነበር ያቀረቡት። ዘገባውን ያሰራጨው ሱዳን ትሪቡን በዚሁም አዲስ የተባበሩት አረብ ኤምሬት የሰላም ፕሮፖዛል ዙሪያ የሱዳን ሉዓላዊ ምክር ቤት መንግስት ካቢኔ በሰፊው መክሮበታል። በዚሁም የሰላም ፕሮፖዛል ላይ ሱዳናውያኑ ከመከሩ በኋላ ነው በደረሱበት አቋም ዙሪያ ከተባበሩት አረብ ኤምሬት ከፍተኛ ባለስልጣናት ጋር ለመወያየት በመጪው አርብ ወደ ተባበሩት አረብ ኤምሬት ያምራሉ ተብሎ የሚጠበቀው። በዚህ ዙሪያ የኢትዮጵያ ሚና ምንድነው የሚለው ጉዳይ አንዳች ነገር አልተጠቀሰም። ከሱዳን ትሪቡን ዘገባ መረዳት የሚቻለው ነገር ቢኖር የሱዳን ባለስልጣናት በተባበሩት አረብ ኤምሬት ከፍተኛ ባለስልጣናት ተጽዕኖ ስር የወደቁበት ሁኔታም ተፈጥሯል። ዘገባው የሱዳን ከፍተኛ ባለስልጣናትን የያዘው ሉካም ቡድን በመጪው አርብ የሚያመራው ወደ ተባበሩት አረብ ኤምሬት አቡዳቢ ነው። እንደ ዘገባው ከሆነ የሱዳን ከፍተኛ ባለስልጣናትን የያዘው ሉካም ቡድን በመጪው አርብ የሚያመራው ወደ ተባበሩት አረብ ኤምሬት አቡዳቢ ነው። ዘገባው አክሎም እነማን በዚህ ወደ ተባበሩት አረብ ኤምሬት ድርድር እንደሚያመሩ አመላክቷል። በዚህም የሱዳን የውጭ ጉዳይ ሚኒስትር ማርያም አልማሃዲ፣ መከላከያ ሚኒስትሩ ያሲን ኢብራሂም፣ የፍትህ ሚኒስትሩ ናስር አልዳኒ፣ ምክትል የደህንነት ዳይሬክተሩ አብዲል ባሪም፣ እንደዚሁም የድንበር ጉዳዮች ኮሚሽኑ ሙዋዝ ቶጎ በዚሁም ሉካም ቡድን ውስጥ ተካተው ወደ አቡዳቢ የሚያመሩ መሆኑን ይኸው የሱዳን ትሪቡን ዘገባ ጨምሮ አመልክቷል። በዚህ ጉዳይ መደራደር አልፈልግም ሲሉ የነበሩት ሱዳኖችም ከዚሁ ጋር በተገናኘ ባወጡት አንድ መግለጫ ሱዳን ለመልካም ጉርብትናና በመልካም እሳቤ ስትል የተባበሩት አረብ ኤምሬትን የሰላም ሀሳብ ትቀበላለች፣ ነገር ግን ይህ የሱዳን ሉዓላዊነትና ግዛት እስከማይነካ ድረስ የተወሰደ እርምጃ ነው ሲሉ ባወጡት መግለጫ አመልክተዋል። ወሳኙ ጥያቄ የሚነሳው እዚህ ጋር ነው። ለመሆኑ የተባበሩት አረብ ኤምሬት ሴራ ምንድን ነው የሚለው ጥያቄ ማለት ነው። በዚሁ ዘገባ የተባበሩት አረብ ኤምሬት በዚሁም አወዛጋቢ የኢትዮ ሱዳን ድንበር ቦታ ከሁለታችሁም ውጪ እኔም የእርሻ መሬት አድርጌ ልጠቀምበት የሚል ሀሳብ ያካተተች መሆኑ ይኸው የሱዳን ትሪቡን ዘገባ ጨምሮ አመልክቷል። ለዚህም ማታሊያ ቢሊዮን ዶላሮች ቀርበዋል ተብሎ ይገመታል። የሱዳን ባለስልጣናት በዚህ ቦታ የተባበሩት አረብ ኤምሬት ባለሀብቶችን ለማስገባት የቋመጡ ይመስላል። ለምን ቢባል በዚህ መሬት ጉዳይ ከኢትዮጵያ ጋር አንደራደርም ሲሉ የነበሩት ሱዳኖችም አሁን በዚሁ ዙሪያ ለመወያየት አሉ የተባለው ባለስልጣኖቻቸውን ለመላክ ነው እየተሯሯጡ የሚገኙት። ይህ አደገኛ አካሄድ ነው። አብዛኞቹም ነዳጅ አምራች የአረብ ሀገራት የሚታረስ መሬትም ሆነ ወቅቱን የጠበቀ ዝናብ ብሎም ለመስኖ አገልግሎት የሚውል የውሃ ሀብት ፈጽሞ የላቸውም። በመሆኑም ሳውዲንም ሆነ የተባበሩት አረብ ኤምሬትን ጨምሮ ሀገራቱም ህዝባቸውን የሚቀልቡት ከፍተኛ የሆነ የእህል ሽመታን በማከናወን ነው። ይህንን የእህል ሽመታን ለመቀነስ በአፍሪካ ሀገራት የግብርና መሬቶችን ለመቀራመት ሳውዲና የተባበሩት አረብ ኤምሬት ክፉኛ ሰፍስፈዋል።
ሰፊ መሬትና የውሃብትን ይዘው በራሳቸው የውስጥ ትርምስ ውስጥ የሚገኙት ኢትዮጵያና ሱዳን ደግሞ የዚህ አደገኛ የአረቦች መሬት ቅርምት ተጋላጮ ነው ታይቷል። በነግራችን ላይ ሳውዲዎች በአሁኑ ሰዓት የሱዳንን መሬት በርካሽ የሊዝ ገንዘብ ተከራይተው ሰፊርሻን በማረስም ህዝባቸውን ለመቀለብ የሱዳንን ባለስልጣናት በከፍተኛ ደረጃ ያግባቡ ይገኛሉ። በዚህ ጉዳይ ለመወያየትም የሱዳን ከፍተኛ ባለስልጣናት ወደ ሪያድ አምርተው ነበር። የሱዳን ኢኮኖሚ በአሁኑ ሰዓት ክፉኛ የደቀቀ በመሆኑ ሳውዲዎች መሬት ስጡንና የኢኮኖሚ ማረጋጋት የሚሆን ካሽ እንስጣችሁ ብለው ጥያቄ ማቅረባቸውን አረብ ኒውስን ጨምሮ የተለያዩ የመገናኛ ብዙሃን ዘገባዎች አመልክተዋል። የሱዳን ባለስልጣናት ጦርነት ፈላጊነትና በሙስና መዘፈቅ በአሁኑ ሰዓት ሳውዲ አረቢያና የተባበሩት አረብ ኤምሬትስ በመስራቅ አፍሪካ የመሬት ቅርምት ላይ እንዲራወጡ አድርጓቸዋል። ከዚህም በመ ሳት ነው የተባበሩት አረብ ኤምሬት ኢትዮጵያና ሱዳን የሚወዛገቡበትን መሬት አንዮስጄ ለተቀመበት የሚል አደገኛ የንቀት አስተሳሰብን ይዛም ወደ ሱዳን ባለስልጣናት ጎራ ያለችው። በኢትዮጵያ በኩል በዚህ ዙሪያ ያለው አቋም እስካሁን ድረስ ይፋ የሆነበት ሁኔታ የለም። በርግጥ ከዚህ ቀደም እንደሚታወሰው በዋት ዘመን ሳውዲም በሼክ መሐመድ ሁሴን አላሙዲ በኩል ሳውዲ ስታር የሚል ድርጅት በማቋቋም በጋምቤላ ሰፊ መሬት ቅርምት ውስጥ የገባችበት ሁኔታ የሚታወስ ነው። ከዚያ በኋላ ነገሩ ግልጽ ባልሆነ ሁኔታ ሼክ መሐመድ ሁሴን ለስር ተዳርገው ዛሬም ድረስ በሳውዲም የቆም ስረኛው ነው ቀርቷል። በነግራችን ላይ የአረቦች ሌላኛው ሴራ በሱዳን በኩል ሰፊርሻን ወስዶ በማረስም የአባይን ውሃ ለመጠቀም እንዲሁም ሌላ ሴራ መጀመራቸው ነው። በዚህም ሳውዲ አረቢያ በሱዳን ግዛት ውስጥ ከቤንሻንጉል ማዶ የሚገኘው የብሉ ናይልና ኮርዶፋን ግዛትን በቢሊዮን ዶላሮች ገዝታ የአባይን ውሃ በመጠቀም በስፋት ለማረስ እየተሯሯጠች ትገኛለች። ይህም ሌላኛው የአረቦች ሴራው ነው ይታያል። ውድ የአንዳፍታ ቤተሰቦች አንድ አጠር ያለች መረጃ እንጨምርላችሁ። የፓርቲዎች የአየር ሰዓትና የጋዜጣ አምድ ድልድል ዛሬ ይፋ ሆኗል። ከዚህ ቀደም መንግስት ላቅ ያለውን የአየር ጊዜ በመውሰድ ለተፎካካሪ ፓርቲዎች አነስተኛ የአየር ሰዓት ይሰጥ ስለነበር ተደጋጋሚ ወቀሳ ሲቀርብ ይስተዋላል። ምርጫ ቦርድ በዘንድሮ ምርጫ የአየር ሰዓት ድልድል ላይ ፍትሃዊ ለማድረግ እንደሚሰራ አስቀድሞ ተናግሮ እንደነበር ይታወሳል። በዚህ መሰረት የአየር ሰዓት ድልድሉን ከፍተኛ አመራሮቹን በቅርቡ የቀየረው የኢትዮጵያ ብሮድካስቲንግ ባለስልጣን በዛሬው ዕለት በሂልተን ሆቴል በተካሄደ ስነ ስርዓት ላይ አስተውቋል። በስድስተኛው ሀገራዊ ምርጫ ላይ ለሚወዳደሩት 46 የፖለቲካ ፓርቲዎች የተመደበው የአየር ሰዓት አምድ እንደሚከተለው ቀርቧል። በመንግስት ራዲዮ ጣቢያዎች ከሰኞ እስከ አርብ ዘወትር ቀንና ማታም ሁለት ጊዜም ለ30 ደቂቃ ያክል ፓርቲዎች ክርክራቸውን እንዲያካሄዱም ተወስኗል። የመንግስትና የህዝብ ቴሌቪዥኖችም ከሰኞ እስከ አርብ ዘወትር ቀንና ማታም ለ30 ደቂቃ ሲሆን፣ ሌሎች የክልል ሚዲያዎች ከሰኞ እስከ አርብ ዘወትር ማታም ለ30 ደቂቃ ይደረጉባቸዋል ተብሏል። የንግድ የራዲዮ ተቋማት ከሰኞ እስከ አርብ ዘወትር ማታም ለ30 ደቂቃ ክርክር ይደረግባቸዋል። ጋዜጣን በተመለከተም አዲስ ዘመን ላይ በሳምንት 3 ቀን ሽፋን እንዲሰጥበትም በብሮድካስት ባለስልጣን ሐሳብ ቀርቧል። በዚህ የሰዓት ድልድል ላይ የግል እጩ ተወዳዳሪዎች እንደሚካተቱበት የተነገረ ሲሆን ባለስልጣኑ ከምርጫ ቦርድ ጋር በመነጋገር የእጩዎችን የአየር ሰዓት ድልድል እንደሚያሳውቅ አስታውቋል። በድልድሉ ላይ ከየሚዲያ ተቋማት የተለያዩ ጥያቄዎች የቀረቡ ሲሆን በባለስልጣኑ ምላሽ ተሰጥቶባቸዋል። በዛሬ ዕለትም የኢትዮጵያ ብሮድካስት ባለስልጣንና ብሔራዊ ምርጫ ቦርድ የመገናኛ ብዙሃን በምርጫ ቅስቀሳ ወቅት ነጻም የአየር ሰዓትና የጋዜጣ አምድ ምደባ በምርጫ ዘገባዎች በመራጮች ትምህርትና ለምርጫው ስኬታማነት ያላቸውን ሚና መጫወት በሚችሉበት አግባብ ላይ ለጋዜጠኞችና ለሚዲያ ኃላፊዎች ስልጠና ተሰጥቷል። ሰናይ ጊዜም። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ።